በዛሬ ቪዲዮ ቱቶሪያል ይዤላችሁ የቀረብኩት ለ9ኛ ክፍል የሚሆን የኬሚስትሪ ትምህርት ነው። በዛሬ ሌሰናችን የግሬድ 9 ኬሚስትሪ ስለ አዮኒክ ቦንዲንግ እናያለን። በዚህ ቶፒክ ስር አዮን ምን ማለት እንደሆነ፣ አዮን እንዴት እንደሚፈጠር፣ አዮኒክ ቦንዲንግ ምን ማለት እንደሆነ፣ አዮኒክ ቦንድ እንዴት እንደሚፈጠር፣ የአዮኒክ ኮምፓውንድስ ሉዝ ስትራክቸር ወይም ኤሌክትሮን ዶት ፎርሙላስ እንዴት እንደሚሳል እናያለን። በመጨረሻም የአዮኒክ ኮምፓውንዶች ፕሮፐርቲ እናያለን ማለት ነው። An ion is an atom which has lost or gained one or more electrons. ስለዚህ ምን ማለት ነው? አዮን ማለት አንድ ወይም ከዛ በላይ ኤሌክትሮኖች በመስጠት ወይም በመቀበል የሚፈጠር ነው ማለት ነው። So there are two types of ions. የመጀመሪያው ካታይንስ ነው። ካታይንስ ማለት ፖዚቲቭ አዮኖች ናቸው። ለምሳሌ ማግኔዥየም ካልኩኝ +2። ስለዚህ ማግኔዥየም +2 ካታይን ነው፣ ምክንያቱም ሁለት ፖዚቲቭ ቻርጅ ስላለው ማለት ነው። አናይንስ አናይንስ አር ኔጌቲቭ አዮንስ። እነዚህ ደግሞ ኔጌቲቭ ቻርጅ ያላቸው አናይንስ እንላቸዋለን። ለምሳሌ ፍሎሪን ማይነስ is an example of anions ማለት ነው፣ ምክንያቱም ኔጌቲቭ ቻርጅ ስላለው ማለት ነው። Metals tend to lose electrons to form positively charged ions or cations. ስለዚህ ሜታሎች ኤሌክትሮን የመስጠት ባህሪ ነው ያላቸው፣ ይሰጣሉ። ሲሰጡ ምን አይነት ቻርጅ ይኖራቸዋል? ፖዚቲቭ ቻርጅ ይኖራቸዋል ማለት ነው፣ ወይም ካታይንስ ያልናቸው ማለት። ለምሳሌ አሁን ሶዲየምን ብንወስድ ሶዲየም 11 አቶሚክ ነምበር አለው። ስለዚህ ምን ማለት ነው? 11 ኤሌክትሮን እና 11 ፕሮቶን አለው ማለት ነው። አንድ ኤሌክትሮን ሉዝ ሲያደርገን ስንት ኤሌክትሮን እና ስንት ፕሮቶን ይኖራል? 10 ኤሌክትሮን እና 10 ፕሮቶን። ስለዚህ ቻርጅ ምን ይሆናል ማለት ነው? ፖዚቲቭ ቻርጅ ይኖረዋል ማለት ነው። ስለዚህ ሜታልስ ፖዚቲቭ ቻርጅ ነው ፎርም የሚያደርጉት ማለት ነው ከሰጡ በኋላ። ሌላው ነን ሜታልስ tend to gain electrons to form negatively charged ions or anions. ለምሳሌ ፍሎሪን ብንወስድ ፍሎሪን 9 አቶሚክ ነምበር አለው። ስለዚህ 9 አቶሚክ ነምበር አለው ማለት 9 ፕሮቶን እና 9 ኤሌክትሮን አሉት ማለት ነው። ሶ አንድ ኤሌክትሮን አክሰፕት ሲያደርግ ፍሎሪን 10 ኤሌክትሮን እና 9 ፕሮቶንስ ይኖሩታል ማለት ነው። ስለዚህ ቻርጁ ምን ይሆናል ማለት ነው? ኔጌቲቭ ቻርጅ ይሆናል ማለት ነው። ሶ ሪሜምበር ነን ሜታልስ tend to gain electrons to form negative ions ብለናል፣ ወይም ደግሞ አናይንስ ማለት ነው። ሃይድሮጅን forms both a cation and an anion. ስለዚህ ሃይድሮጅን ሁለቱንም አዮኖች መፍጠር ይችላል። ስለዚህ let us consider ሃይድሮጅን አንድ አቶሚክ ነምበሩ 1 ነው፣ ማስ ነምበሩም 1። ስለዚህ አንድ ኤሌክትሮን ሉዝ ሲያደርግ ሃይድሮጅን አንድ ፕሮቶን ብቻ ይኖረዋል፣ ኤሌክትሮን ግን አይኖረው፣ ፕላስ ቻርጅ ይሆናል ማለት ነው። አንድ ኤሌክትሮን ሲቀበል ደግሞ ሃይድሮጅን አንድ ፕሮቶን እና ሁለት ኤሌክትሮኖች ይኖሩታል ማለት ነው። ስለዚህ ኔጌቲቭ ቻርጅ ይሆናል ማለት ነው። ስለዚህ በዚህ መልኩ ሃይድሮጅን ሁለቱንም አዮኖች ፎርም ማድረግ ይችላል ማለት ነው። ስለዚህ ሃይድሮጅን አዮን ካለን ይሄ ፕላሱን ነው፣ ሃይድራይድ አዮን ካለን ደግሞ ኔጌቲቭ ቻርጅ ያለው ነው ማለት ነው። So the position of elements in the periodic table is related to the normal ion formed by them. Okay? ስለዚህ ምን ማለት ነው? ግሩፕ 1 ለምሳሌ እነዚህ ሜታሎች ናቸው። ስለዚህ ምን አይነት ቴንደንሲ ያላቸው ብለናል ቅድም? የመስጠት ቴንደንሲ ነው ያላቸው። ስለዚህ ፖዚቲቭ ቻርጅ ነው ፎርም የሚያደርጉት ብለናል። ስለዚህ ግሩፕ 1 አንድ ቻርጅ ብቻ ነው የሚኖራቸው ማለት ነው። ግሩፕ 2 ሁለት +2 ቻርጅ ይኖራቸዋል። ግሩፕ 3 +3 ማለት ነው። on the other hand non metals gain electrons to form negative charge ብለናል። ስለዚህ ግሩፕ 5 ኤሌመንትስ ኔጌቲቭ 3 ቻርጅ ይኖራቸዋል ማለት ነው። ግሩፕ 6 -2፣ ግሩፕ 7 -1 ማለት ነው። So what is an ionic bond?
An ionic bond is an electrostatic attraction between cations and anions. ስለዚህ በካታየንስ እና በአናየንስ መካከል ያለ ፎርስ ኦፍ አትራክሽን አዮኒክ ቦንድ እንለዋለን። ለምሳሌ ሶዲየም ፕላስ አለ፣ ክሎሪን ማይነስ አለ። ስለዚህ ይሄ ካታየን ነው፣ ክሎሪን ማይነስ ደግሞ አናየን ነው። ሶ በሶዲየም ፕላስ እና በክሎሪን ማይነስ መካከል ያለ ፎርስ ኦፍ አትራክሽን ምን እንለዋለን? አዮኒክ ቦንድ እንለዋለን ማለት ነው። ሶ ኢት ኦከርስ ቢትዊን ዋት ሜታልስ ኤንድ ነን ሜታልስ። ስለዚህ አሁን እዚህ ጋር ሶዲየም ሜታል ነው፣ ክሎሪን ነን ሜታል ነው። ስለዚህ በሜታልና በነን ሜታል መካከል ያለ ፎርስ ኦፍ አትራክሽን አሁንም አዮኒክ ቦንድ ነው እንላለን ማለት ነው። ስለዚህ ጥያቄ ላይ እንደዚህ ስትጠይቁ በዚህ መልኩ ማወቅ ትችላላችሁ ማለት ነው። አዮኒክ ቦንድ ስንል በሜታልና በነን ሜታል መካከል ያለ ፎርስ ኦፍ አትራክሽን ነው ማለት ነው። So let us see how ionic bonding is formed. So the easiest way for a metal to achieve a full outer shell of electrons is by losing electrons. ስለዚህ ሜታሎች ስቴብል የሆነ ኤሌክትሮን ኮንፊግሬሽን አቺቭ የሚያደርጉት በመስጠት ነው ብለናል። ስለዚህ ለምሳሌ ሶዲየም አሁን እዚህ ጋር ብናይ የሶዲየም ኤሌክትሮን ኮንፊግሬሽን ሼል ኮንፊግሬሽን 281 ነው እዚህ ጋር እንደምታዩት ማለት ነው። ስለዚህ አሁን ለሶዲየም የሚቀለው እችን አንድ ቢሰጥ ነው ወይስ 7 ቢቀበል? ስለዚህ in terms of energy it's easier to remove this electron than accepting 7 electrons ማለት። ስለዚህ አሁን ሶዲየም እችን አንድ ኤሌክትሮን በመስጠት ምን አቺቭ ያደርጋል ማለት ነው? ስቴብል የሆነ ኤሌክትሮን ኮንፊግሬሽን አቺቭ ያደርጋል ማለት ነው። So the alternative to this would be for sodium atom to gain 7 electrons which would be very unstable. ስለዚህ ሁለተኛው ኦፕሽን ለሶዲየም 7 መቀበል ደግሞ ስቴብል አያደርገውም ማለት ነው። For this reason እነዚህ ሜታሎች generally they tend to lose electrons than gain electrons ማለት ነው። Similarly, the easiest way for a non-metal to achieve a full outer shell of electrons is by gaining electrons. ስለዚህ non-metals ደግሞ ጌን በማድረግ ነው ስቴብል የሆነ ኤሌክትሮን ኮንፊግሬሽን አቺቭ የሚያደርጉት ማለት ነው። ለምሳሌ if we take ክሎሪን የክሎሪን ሼል ኮንፊግሬሽን 287 ነው። ስለዚህ 287 አርገንን ለመምሰል ምን ማድረግ አለበት? አንድ ኤሌክትሮን መቀበል አለበት። ስለዚህ አንድ ኤሌክትሮን ሲቀበል ስንት ይሆናል ማለት 288 ማንን መሰለ? አርገንን መሰለ ማለት ነው። now the alternative to this would be for chlorine atom to lose 7 electrons which would require large amount of energy and produce unstable ion. ስለዚህ የዚህ ኦልተርኔቲቭ ምንድነው ማለት? ካልተቀበለ መስጠት ነው ያለበት ማለት ነው። ስለዚህ 7 ኤሌክትሮን መስጠት አለበት ማለት ነው። 7 ኤሌክትሮን ለማስወጣት ብዙ ኢነርጂ ያስፈልገናል ማለት ነው። and the ion produced would be what? unstable. non metals ምን አይነት ቴንደንሲ ያላቸው ማለት ነው? ጌን የማድረግ ቴንደንሲ ነው ያላቸው ማለት ነው than losing an electron. Ionic bonding is the result of forces of attraction between oppositely charged ions. ቀደም እንዳልነው ionic bond የሚፈጠረው በፖዚቲቭ ቻርጅ እና በኔጌቲቭ ቻርጅድ በሆኑ ፓርቲክሎች መካከል ያለ ፎርስ ኦፍ አትራክሽን ነው ብለናል። ስለዚህ ይሄም it is simply Ionic bonding is the result of the forces of attraction between oppositely charged ions. Oppositely charged ions ስንል ለምሳሌ አሁን እዚህ ጋር m plus ፖዚቲቭ ቻርጅ ነው፣ x minus ኔጌቲቭ ቻርጅ ነው። ስለዚህ በእነዚህ መካከል ያለው ፎርስ ኦፍ አትራክሽን ionic bond እንለዋለን ማለት ነው። An ionic bond is formed by the transfer of one or more electrons from a metal atom to a non-metal atom. ስለዚህ ከሜታል አንድ ወይም ከዛ በላይ ኤሌክትሮኖች ኮምፕሊትሊ ትራንስፈር ሲደረግ ወደ ነን ሜታል የሚፈጠር ፎርስ ኦፍ አትራክሽን ነው ማለት። ስለዚህ this is also another definition of an ionic bond ማለት ነው። alright, so this represents ionic bond using chemical symbol ማለት ነው። whereas የሁለተኛው ደግሞ
ሳብሌቭል ኖቴሽን ተጠቅመን እንዴት አዮኒክ ቦንድ ሪፕሬዘንት እንደምናደርግ ማለት ነው። ሶ እዚህ ጋር እንደምታዩት there is a complete transfer of electron from the metal to the non-metal ማለት ነው። ስለዚህ እዚህ ጋር አንድ ኤሌክትሮን ነበረው መጨረሻ ሼል ላይ ማለት ነው። አሁን እዚህ ጋር ሲመጣ የለውም ማለት ነው። እዚህ ጋር 7 ቫለንስ ኤሌክትሮንስ ነበሩት ክሎሪን፣ እዚህ ጋር ደግሞ 8። ስለዚህ ምን ማለት ነው? አዮኒክ ቦንድ የሚፈጠረው by a complete transfer of electron from metal to non-metal ነው። አንድ ኤሌክትሮን አለ። እቺን ኤሌክትሮን ምን ማድረግ አለበት ማለት ነው? completely መስጠት አለበት ማለት ነው። to form what? አዮኒክ ቦንድ ማለት። ስለዚህ አዮኒክ ቦንድ ኤሌክትሮን ከሜታል ወደ ነን ሜታል በመስጠት የሚፈጠር ነው። Lewis formulas of ionic compounds. The formation of an ionic compound can be represented using Lewis structure. ስለዚህ የሶዲየም እና የክሎሪን ሪአክሽን to form sodium chloride እንዴት ሪፕሬዘንት እንደሚደረግ እናያለን ማለት። ሶዲየም አቶሚክ ነምበር 11 ነው። ስለዚህ ሼል ኮንፊግሬሽኑ 2 8 1 ይሆናል ማለት ነው። እዚህ ጋር እንደምታዩት ክሎሪን 17 ነው። ስለዚህ 2 8 7። አዮኒክ ቦንድ እንዴት ነው የሚፈጠረው? by the complete transfer of electron from metal to non-metal ብለናል። ስለዚህ እዚህ ጋር እንደምታዩት ሶዲየም ፕላስ ስንት ይሆናል ማለት ነው? 2 8 ይሆናል ማለት ነው። ክሎሪን 2 8 8። ስለዚህ በዚህ መልኩ ሪፕሬዘንት ማድረግ ይቻላል ማለት ነው። dot diagrams show the electrons on the last energy level of an atom. መጨረሻ ሼል ላይ ያሉ ኤሌክትሮኖች ለማሳየት የምንጠቀምበት ማለት ነው። so metals will have 1 2 or 3 electrons. so remember this. ሜታል ስንል መጨረሻ ሼል ላይ 1 2 ወይም 3 ሲኖራቸው ነው ብለናል። ስለዚህ ለምሳሌ ማግኒዥየም አሁን ብንወስድ ማግኒዥየም 12 አቶሚክ ነምበር አለው። so 12 ማለት ሼል ኮንፊግሬሽን ላይ ስናስቀምጥ 2 8 2። ስለዚህ because the valence electrons are 2 ስለሆነ ማግኒዥየም ምንድነው ማለት ነው? ሜታል ነው ማለት ነው። to write the dot diagram for this element you would write it as follows. ስለዚህ ማግኒዥየም ቱሉና 4 ሳይድ አሉት 1 2 3 4። so አሁን እዚህ ጋር እነዚህ each side represents an orbital. ልክ እንደ ኦርቢታል ነው ሪፕሬዘንት የሚያደርጉት። ነገር ግን ኤሌክትሮን ፕሌስ ስናስቀምጥ ግን መጀመሪያ አንድ ኤሌክትሮን ከአንዱ ሳይድ መጀመር ይችላልላችሁ ታስቀምጣላችሁ። ከዛ the second electron on the other side. so እንደዚህ አድርጌ በአጭሩ መጻፍ ይችላል ማለት ነው። 1 2 እንደዚህ ማስቀመጥ አይቻልም። ሁለቱም አንድ ላይ ማስቀመጥ አይቻልም። non-metals have 4 5 6 7 or 8 electrons. ስለዚህ non-metals ከሆኑ ደግሞ ከ4 ጀምሮ እስከ 8 ኤሌክትሮንስ ያሏቸው እነዚህ non-metals ናቸው ማለት ነው። ናይትሮጅን አቶሚክ ነምበሩ 7 ነው። ስለዚህ ሼል ኮንፊግሬሽን ምን ይሆናል ማለት ነው? 2 5። ስለዚህ 5 ከሆነ ምን ብለናል? non-metal ነው ብለናል ማለት ነው። ስለዚህ ናይትሮጅን is a non-metal element ማለት ነው። ስለዚህ በዚህ ነው የምታውቁት ማለት ነው። so to write the dot diagram for this diagram you write it this way ማለት ናይትሮጅን መጀመሪያ ምን ብለናል? በእያንዳንዱ ሳይድ አንድ እናስቀምጣለን። ከዛ ከሞላ እናትርፍ ካለን ፔር እናደርጋለን ማለት ነው። ስለዚህ this is the right way of writing the dot diagram for nitrogen. Alright, so the Lewis structure can be represented using dot diagrams as follows. so እዚህ ጋር ቅድም እንዳልነው ይሄ በሲምቦል ተጠቅመን ሪፕሬዘንት የምናደርግበት ነው። ዶት ዲያግራሙ ደግሞ ለምሳሌ እዚህ ጋር ሶዲየም ሜታል ነው ብለናል። ስለዚህ it loses an electron አንድ ኤሌክትሮን ይሰጣል። on the other hand ይሄንን ሜታሉ ደግሞ ምን ያደርጋል? ይቀበላል። ዶት ፎርሙላው አሁን እዚህ ጋር ሶዲየም መጨረሻ ሼል ላይ አንድ ኤሌክትሮን ነበረችው። ኦሬዲ አሁን አንድ ኤሌክትሮን ስለሰጠ በዶት ፎርሙላ ስንጽፍ 0 ስለሆነ ዝም ብለን ቻርጁ ብቻ ነው የምንጽፈው ማለት ነው እንደዚህ። whereas ክሎሪን ግን
7 ኤሌክትሮኖች ነበሩት። አንድ ኤሌክትሮን አክሰፕት አደረገ። ስለዚህ 8 ኤሌክትሮን አለው ማለት። ስለዚህ መጨረሻ ሼል ላይ 8 ኤሌክትሮን ስላለው 8 ኤሌክትሮን እንደዚህ ጽፈን ከዛ ኔጌቲቭ ቻርጅ ደግሞ እንደዚህ እንጽፋለን ማለት ነው። የሶዲየም እና የሰልፈር ሪአክሽንስ እንመልከት። ሶዲየም አንድ ኤሌክትሮን ነው ቫለንስ ሼል ላይ ያለው። ስለዚህ አንድ ነው የሚሰጠው ማለት ነው። ሰልፈር 6 ቫለንስ ኤሌክትሮንስ አሉት። ስለዚህ 8 እንዲሆን ስንት ኤሌክትሮን ያስፈልገናል? 2 ኤሌክትሮን። ስለዚህ 2 ኤሌክትሮን ለማግኘት ስንት አተምስ ኦፍ ሶዲየም ሊኖሩን ይገባሉ ማለት ነው? 2 ሶዲየም አተምስ ሊኖሩን ይገባሉ ማለት። ስለዚህ በዚህ መልኩ ሶዲየም ፕላስ ኤንድ 2 ሶዲየም ፕላስ ማለት ነው። እዚህ ጋር ደግሞ S2 ማይነስ ይሆናል ማለት ነው። ስለዚህ የዚህ አሁን ፎርሙላ ምን ይሆናል ማለት ነው? Na2S ይሆናል ማለት ነው። የማግኔዥየም እና የክሎሪን ኦኬ። ስለዚህ ማግኔዥየም ስንት ኤሌክትሮን ነው ሉዝ የሚያደርገው? 2 ኤሌክትሮን። ስለዚህ እነዚህ 2 ኤሌክትሮኖች ሉዝ የተደረጉት የሚቀበል ደግሞ መኖር አለበት ማለት። ስለዚህ ክሎሪን አንድ ነው የሚፈልገው። ስለዚህ ይሄን አኮሞዴት ለማድረግ እነዚህ የማግኔዥየም ኤሌክትሮኖች ለመቀበል እንዲችል ስንት አተምስ ኦፍ ክሎሪን መኖር አለበት ማለት ነው? 2 አተምስ ኦፍ ክሎሪን መኖር አለበት ማለት ነው። ስለዚህ የማግኔዥየም ክሎራይድ አዮኒክ ፎርሜሽን ይሄ ይመስላል ማለት ነው። ማግኔዥየም 2 ፕላስ ከዛ በኋላ ደግሞ 2 ክሎሪን ማይነስ። ይሄን ፎርሙላው የማግኔዥየም ክሎራይድ ፎርሙላ MgCl2 ይሆናል ማለት ነው። So binary ionic compounds. So an ionic compound composed of simple cation and simple anion is called a binary ionic compound. ስለዚህ binary ስንል those ionic compounds that involve only 2 elements ማለት ነው። ስለዚህ 2 ብቻ የሚሳተፉ ከሆነ ወይም ኢንቮልቭ የሚያደርጉ ከሆነ እነዚህ ባይነሪ እንላቸዋለን ማለት ነው። now briefly ionic compounds እንዴት ፎርሙላቸው እንደሚጻፍ እናያለን። writing formulas for ionic compounds. To write a correct formula for an ionic compound is to use the crisscross method. The crisscross method ነው የምንጠቀመው። ስለዚህ in this method the numerical value of each of the ion charges is crossed over to become the subscript of the other ion. Signs of the charges are dropped. ስለዚህ ሳይኖቹ ድሮፕ እናደርጋለን። Let us consider the formula between sodium and sulfur. ስለዚህ ሶዲየም ምን አይነት ቻርጅ ነው ያለው? +1። ሰልፈር 6 ቫለንስ ኤሌክትሮን አሉት። ስለዚህ 8 ለመሆን 2 ነው የሚያስፈልገው። ስለዚህ 2-። ከዛ ምን እናደርጋለን? ክሪስ ክሮስ። ስለዚህ ምን ይሆናል ማለት ነው? እቺ 2 እዚህ ትመጣለች። ስለዚህ ሶዲየም 2s ይሆናል ማለት ነው። ሳይኑ ድሮፕ ይደረጋል። ስለዚህ this is the right way of writing the ionic compound. Aluminum combined with nitrogen. ስለዚህ አሉሚኒየም ከናይትሮጅን ጋር አሉሚኒየም 13 አቶሚክ ነምበር አለው። ስለዚህ 283 ነው። ስለዚህ ምን አለ ማለት ነው? 3+። ናይትሮጅን 7 ነው። ስለዚህ ምን ማለት ነው? 2-5 ስንት ይፈልጋል 8 ለመሆን? 3-3-። ስለዚህ እዚህ ጋር ክሪስ ክሮስ እናደርጋለን። ሰው ምን ይሆናል ማለት ነው? 3 ስለሆነ ይሄ ሲምፕሊፋይ እናደርገዋለን ማለት ነው። አሉሚኒየም ናይትራይድ ይሆናል ማለት ነው። so naming አሁን ደግሞ እንዴት ነው ስም የምንሰጠው? so the name consists of two words, the name of the cation followed by the name of what? anion. ስለዚህ መጀመሪያ የካታዮኑ ነው የሚጻፈው፣ ከዛ በኋላ የአናዮኑ ይከተላል ማለት ነው። when forming ions the name of the non-metal takes the ending id. ስለዚህ ለምሳሌ ክሎሪን ካለ ክሎራይድ፣ ፍሎሪን ከሆነ ፍሎራይድ። ሰላም ሁልጊዜ ሶዲየም አለ፣ ሶዲየም እና ክሎሪን፣ ሶዲየም ክሎራይድ፣ ማግኔዥየም ናይትራይድ and so on. All right, now let us see properties of ionic compounds. General properties of ionic compounds including crystalline nature, high melting point and boiling points, ability to conduct an electric current
when molten or in aqueous solution, soluble in polar solvents. So these are the general properties of ionic compounds. See, let us consider them one by one. Ionic compounds do not contain molecules. ስለዚህ ኮምፓውንድ ስንል በሜታልና በነን ሜታል መካከል ያለ ነው። ሞለኪውል ስንል ደግሞ በነን ሜታል መካከል ያለ ፎርስ ኦፍ አትራክሽን ነው። ስለዚህ ionic compounds do not contain molecules. They are aggregates of positive ions and negative ions. ስለዚህ እነዚህ ionic compounds የሚፈጠሩት በፖዚቲቭ እና ፖዚቲቭ ቻርጅድ በሆነ ፓርቲክል እና በኔጌቲቭ ቻርጅድ በሆነ ፓርቲክል ነው። ስለዚህ in solid state each ion is surrounded by ions of the opposite charge. ስለዚህ እዚህ ጋር ለምሳሌ አሁን ፍሎራይድ አይን ከሆነ ይሄ ደግሞ ካልሲየም +2 ነው። ስለዚህ እቺ ፍሎራይድ አይን በማን ሰራውንድ ትሆናለች ማለት በፖዚቲቭሊ ቻርጅድ በሆኑ ፓርቲክሎች producing an orderly array of ions. We call it crystalline. At room temperature, ionic compounds are hard and rigid crystalline solids. ስለዚህ በጣም ጠንካራና ደረቅ ናቸው. And this is due to the existence of what? Strong electrostatic forces of attraction between the ions. ስለዚህ በpositively charged እና በኔጌቲቭሊ charged በሆነው ፓርቲክሎች ያለው ፎርስ ኦፍ አትራክሽን በጣም ጠንካራ ስለሆነ እነዚህ ionic compounds በጣም ጠንካራና ደረቅ ናቸው. Ionic compounds have relatively high melting and boiling points. High melting point እና boiling point አላቸው. And this is due to the presence of what? Strong electrostatic forces between the ions. Electrostatic force በጣም ጠንካራ ስለሆነ boiling point እና melting point አቸው ትልቅ ነው ማለት. These forces can be overcome only by applying very large amount of energy. ስለዚህ አሁን ለማቅለጥ ወይም ደግሞ ቦይል ለማድረግ ከፈለግን በጣም ትልቅ amount of energy ያለው መጠቀም አለብን ማለት ነው. Sodium chloride and copper 2 chloride are ionic compounds. So generally speaking, ionic compounds have what? High melting point and boiling point ብለናል. They are soluble in polar solvents like water ብለናል. ነገር ግን neither, you will observe this in lab, neither sodium chloride nor copper 2 chloride melt when heated with the flame of a Bunsen burner. ስለዚህ ለምንድን ነው ሜልት አልሆነ? ስለዚህ ቀደም ሜንሽን ያደረግናት very important phrase ነበረች. And this is because the heat produced by the Bunsen burner is too low to melt either sodium chloride or copper 2 chloride. Ionic compounds can conduct electric currents when molten or in aqueous solution. ስለዚህ ionic compounds ኤሌክትሪሲቲ ማስተላለፍ የሚችሉት ሜልት ሲሆኑ ወይም ደግሞ ሶሉሽን ውስጥ ሲሆኑ ማለት ነው. And this is due to the presence of mobile ions in molten state or in solution. ስለዚህ in solution ወይም in molten state ሲሆኑ ምን አሉ ማለት ነው? ሞባይል የሆኑ አዮኖች ፕሮዲውስድ ይሆናሉ ማለት ነው. በዚህ ምክንያት ነው ኤሌክትሪሲቲ የሚያስተላልፉት ማለት ነው. However, ionic compounds do not conduct electricity in the solid state. Solid state ከሆነ ግን ኤሌክትሪሲቲ አያስተላልፉም። ለምን? ምክንያቱም እነዚህ ሞባይል የሆኑ አዮኖች ፕሮዲውስ ስለማያደርግ ማለት ነው. So conducts electricity when molten or in solution ብለናል. Sodium chloride in solution and in molten state dissociates into sodium plus and chlorine minus. ስለዚህ ምን ማለት ነው? ሶዲየም ክሎራይድ ሜልት ሲሆን ሶዲየም ፕላስ እና ክሎሪን ማይነስ ይፈጥራል። ሲማማም እንደዛው አኳ ሲሆን ሶዲየም ፕላስ ክሎሪን ማይነስ። ስለዚህ እነዚህ ሞባይል አዮኖች ፕሮዲውስ ስለሚያደርጉ when molten or in solution ሲሆኑ ምን ማድረግ ይችላል ማለት ነው? ኤሌክትሪሲቲ ኮንዳክት ማድረግ ይችላል። ምክንያቱም እነዚህ ሞባይል አዮንስ ፕሮዲውስ ስለሚያደርጉ ማለት ነው። ነገር ግን በሶሊድ ስቴት ቀደም እንዳልነው በሶሊድ ስቴት ላይ ግን ኤሌክትሪሲቲ ኮንዳክት አያደርጉም። ምክንያቱም እንደዚህ አይነት ሞባይል የሆኑ አዮኖች ፕሮዲውስ ስለማያደርጉ ማለት ነው።
the bulb lights when sodium chloride is dissolved ስለዚህ አሁን ለምሳሌ ሶዲየም ክሎራይዱ ዲዞልቭ ከሆነ ውሃ ውስጥ ከማማ በልቡ ምን ይሆናል ማለት ነው ይበራል ማለት hence any compounds conduct electric current in aqueous solution due to the dissociation of positive and negative ions ስለዚህ እነዚህ ሞባይል ions ፕሮዲዩስ ለሚያደርግ ionic compounds solution ውስጥ ኤሌክትሪሲቲ ማስተላለፍ ይችላሉ ማለት ነው well note that benzene and charcoal contain only covalent bonds and do not produce anions and cations ስለዚህ covalent bond ከሆኑ እነዚህ positive charged and negatively charged የሆኑ ፓርቲክሎች ፕሮዲዩስ ማድረግ አይችሉም ስለዚህ ምን ማለት ነው እነዚህ አሁን ኮቫለንት ቦንድ ያላቸውም ኤሌክትሪሲቲ ማስተላለፍ አይችሉም ማለት ነው ionic compounds are soluble in polar solvents such as water ስለዚህ ውሃ ውስጥ ይሟሟሉ ማለት ነው whereas they are insoluble in non-polar solvents such as benzene non-polar solvent ላይ ግን dissolve አይሆኑም ማለት ነው be aware that solubility in water in itself is not a proof that a compound is ionic ስለዚህ ውሃ ውስጥ ስለማማ necessarily ያ የማማው ኮምፓውንድ ionic ነው ማለት አይደለም ምክንያቱም there are ionic compounds which are effectively insoluble in water ማይሟሙም አሉ covalent compounds ሆኖ ደግሞ like glucose ማለት ነው dissolve የሚሆን ደግሞ አሉ ስለዚህ solubility in water is not a proof that a compound is ionic ማለት እንችላለን ማለት ነው why do some atoms easily lose electrons and others don't ስለዚህ the reason atoms lose electrons easily is because they have what low ionization energy ስላላቸው large size ስላላቸው and small z effective ስላላቸው the valence electrons are what are loosely held በጣም ወደ ኒውክሊየስ አይሳቡም ስለዚህ በቀላሉ ምን ማድረግ ይችላል ማለት ነው መሄድ ይችላል ወይም ሉዝ ማድረግ ይችላል ማለት ነው በዚህ ምክንያት sodium chloride is a good conductor in the form of liquid state but a non-conductor in the form of solid state why what due to the presence of mobile ions ማለት እነዚህ ሞባይል ions በሊኩድ ስቴት ወይም በሶሉሽን ነው የሚፈጠሩት ነገር ግን in solid state እነዚህ ሞባይል ions ስለሌሉ ኤሌክትሪሲቲ ማስተላለፍ አይችልም ማለት consider the elements calcium barium oxygen sulfur that determine whether each of the elements gain or lose electrons in chemical bond formation write the type of ions they form and indicate the charges on the ions formed consider the element calcium so determine whether each of the element gain or lose electrons in chemical bond formation ስለዚህ ቦንድ ሲፈጠር gain ነው የሚያደርገው ወይስ lose የሚያደርገው ይሄ ነው አሁን ዲተርሚን አድርጎ የተባለው መጀመሪያ ይሄን ዲተርሚን ለማድረግ እነዚህ ኤሌክትሮንስ ሼል ላይ እናስቀምጣቸዋለን ስለዚህ 2 ይሆናል ማለት ነው ስለዚህ ሁለት ካለው ለመስጠት ነው የሚቀለው ወይስ ለመቀበል ለመስጠት ስለዚህ ምን አይነት ቴንደንሲ ያለው ማለት ነው ሉዝ የማድረግ ቴንደንሲ ነው ያለው ማለት ነው ሉዝ ኤሌክትሮንስ write the type of ions they form so calcium ሁለት ኤሌክትሮን ሲሰጥ 18 ኤሌክትሮንስ እና 20 ፕሮቶንስ ስለዚህ ቻርጁ ምንድነው የሚሆነው ማለት ነው ፖዚቲቭ ቻርጅ ስለዚህ cations ነው ፕሮዲዩስ የሚያደርጉት ማለት ነው indicate the charges on the ions formed ስለዚህ አሁን ይሄ ሁለት ኤሌክትሮን ነው ሉዝ የሚያደርገው ስለዚህ ስንት ቻርጅ ይኖር ማለት ነው ካልሲየም + 2 ይሆናል ማለት ነው so የባሪየም 56 ነው አቶሚክ ነምበሩ so 2 8 18 18 8 2 ይሆናል ማለት ነው shell configuration ስለዚህ determine whether the element gain or lose electrons ስለዚህ ሁለት ነው ያለው ስለዚህ ሁለት ካለው ምን ብለናል
እነዚህ 1 2 3 ያላቸው ሉዝ ነው የሚያደርጉት ብለናል። ስለዚህ ሉዝ ኤሌክትሮንስ ማለት ነው። write the type of ion safe form አሁንም ሉዝ ካረገ ምን አይነት አይን ፎርም የሚያደርገው cation ይሆናል ማለት ነው። and indicate the charge on the ion formed ስለዚህ ባሪየም 2 ስለሆነ ሁለቱን ኤሌክትሮን ይሰጣል። ስለዚህ +2 ቻርጅ ይኖረዋል ማለት ነው። ኦክሲጅን 8 ስለዚህ 2 6 ስለዚህ 6 ምን አይነት ቴንደንሲ ነው የሚኖረው gain የማድረግ ቴንደንሲ ስለዚህ gain electrons write the type of ion they form ስለዚህ gain ካረገ ምን አይነት አይን ፎርም የሚያደርገው አሁን እዚህ ጋር ኤሌክትሮንስ ስንት ይሆናል ማለት ነው 10 ኤሌክትሮንስ 8 ፕሮቶንስ ነው የሚኖረው። ስለዚህ ምን አይነት ቻርጅ ይኖራል ማለት ነው ኔጌቲቭ። ስለዚህ ይሄ አናይንስ ነው ማለት ነው። indicate the charge on the ion formed ስለዚህ 2 ነው አክሰፕት የሚያደርገው ወይም ጌን ያደርገው። ስለዚህ 2 minus will be the charge on that. So this was all about ionic bonding.